ይኸውላችሁ አንድ ነገር ልገራችሁ። ኢየሱስ ጌታ ነው። እግዚአብሔር እኛ እንደምናስበው አይነት አምላክ አይደለም። እኔ ከናቴ ቤት ለአገልግሎት ስወጣ ማንንም ሰው ብያል ነበር የሚመጣው። መጥቼ ቆርቆሮ ቤት ውስጥ ነው የተኛሁት። ብዙ ቦታ እናገራለሁ አላፍርበትም። ጎፋ የሚባል ሰፈር ቆርቆሮ ቤት ውስጥ ነው የተኛው እና እግዚአብሔር ቆርቆሮ ቤት ውስጥ አንድ ቆርቆሮ ቤት ውስጥ የተኛ ትንሽ የሆነ ቸርች የሚዘምር ሰው አልታየው። የትም ደርሻ አይደለም የማወራው፣ መድረሻዬ ገና ትልቅ ነው። ኢየሱስ ጌታ ነው እና የእግዚአብሔር እይታ ግን ይለያል። ኢየሱስ ጌታ ነው። ዘር ሲያይ ጫካ ያያል እግዚአብሔር። አንድ ትንጥዬ ዘር ሲያይ እግዚአብሔር ጫካ ነው የሚታየው። ኢየሱስ ጌታ ነው። ለዛ ነው ምንም በሌለበት ምድረ በዳ ላይ ቃልን ተናገረኝ ጌታ ከሰማይ። ጌቷን ነገሬን በባዶ ቦታ ትበዛለ ሲለኝ ሰማሁት ጌታን። ምንም በሌለበት ምድረ በዳ ላይ ቃልን ተናገረኝ ጌታ ከሰማይ። ጌቷን ነገሬን በባዶ ቦታ ትበዛለ ሲለኝ ሰማሁት ጌታን። ሰምቻለሁ ሰምቻለሁ የጌታን ድምፅ ሰምቻለሁ። እንዳወራኝ እንደ ሰማሁት ወደ ግቤ ሄዳለሁ። ሰምቻለሁ ሰምቻለሁ የጌታን ድምፅ ሰምቻለሁ። እንዳወራኝ እንደ ሰማሁት እያሸበሸብን እስኪ መቼ ጨረስኩኝ እኔ ስላንተ ተናግሬ በመገረም ተሞላው ጨመረህ ባሰ ፍቅሬ። ምክንያቱ ለመነሻ መድረሻ ለመኖሬ ሌላ ህይወት አላውቅም አንተ ብቻ ምርጫይ። መቼ ጨረስኩኝ እኔ ስላንተ ተናግሬ በመገረም ተሞላው ጨመረህ ባሰ ፍቅሬ። ምክንያቱ ለመነሻ መድረሻ ለመኖሬ ሌላ ህይወት አላውቅም አንተ ብቻ ምርጫዬ። ኢየሱስ ነህ ምርጫዬ። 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 አንተ ብቻ ምርጫዬ። ኢየሱስ ነው ምርጫዬ። አንተ ብቻ ምርጫዬ። ሃሌሉያ እልልታ ለጌታ ለኢየሱስ። ወደ ላይ ሽቅብ ያደረገ እኔ ልጁ ያደረ ማነው ሞትን ድል ያደረገ ኢየሱስ ድል አደረ። ወደ ላይ ሽቅብ ያደረገ እኔ ልጁ ያደ ማነው ሞትን ድል ያደረገ ኢየሱስ ድል አደረገ። ወደ ላይ ሽቅብ ያደረገ እኔ ልጁ ያደረገ ማነው ሞትን ድል ያደረገ ኢየሱስ ድል አደረገ። ወደ ላይ ሽቅብ ያደረገ እኔ ልጁ ያደረገ ማነው ሞትን ድል ያደረገ ኢየሱስ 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 ድል አደረገ ኢየሱስ ድል አደረገ ኢየሱስ ድል አደረገ ኢየሱስ። ሃሌሉያ። ወደ ላይ ሽቅብ ያደረገ እኔ ልጁ ያደረገ ማነው ሞትን ድል ያደረገ ኢየሱስ ድል አደረገ። ወደ ላይ ሽቅብ ያደረገ እኔ ልጁ ያደረገ ማነው ሞትን ድል ያደረገ ኢየሱስ ድል አደረገ። አባቴ ድል አደረገ ኢየሱስ ድል አደረገ። የኔ ጌታ ድል አደረገ ኢየሱስ ድል አደረገ። የኔ አባት ድል አደረገ። ለዚህ ጌታ ጭብጨባ። ሃሌሉያ። ስንቱ ቆርቆሮ ቤት ቪላ ቤት ሆኖ አልመሰላችሁ? ስንቱ ድንጋይ ትራስ ሆኖ አልመሰላችሁ?
ስንቱ ፒስታ አስፋልት ሆኖ አልመሰላችሁ? በዚህ ህልውና ኢየሱስ ባለበት ሁሉ ይመቻል። አሜን። ኢየሱስ ባለበት ሁሉ ይመቻል። ወደ ቅፍርናሆም ይሄዱ ሳለ በታንኳ ገብተው ብርቱ ንፋስ ነፍሶ ጅጉን ባህሩን አነዋወጠው። አያምስት ወይም ሰላሳ ምዕራፍ ቀስፈው እንደደረሱ ኢየሱስ ውሃው ላይ እየተራመደ መጣ ወደ እነሱ። ሲቀርባቸው አይተው እጅግ ስለፈሩ እሱ ግን አላቸው እኔ ነኝ አትፍሩ። ሊቀበሉት ወርደው ወደ ታንኳቸው በድንገት ሳይገዝፉ አደረሳቸው። ወዳጅ ሆኑት ሂዱ ያላቸው ባህር መሃል ላይ ደረሰላቸው። ድንገት በቅስፈት በዚያ ሁኔታ ማዶ ደረሱ ሲመጣ ጌታ። መቷል ኢየሱስ በግርማው ነው ቤት እየተራመደ እየተራመደ እየተራመደ። መቷል ኢየሱስ በግርማው ነው ቤት እየተራመደ እየተራመደ እየተራመደ። መቷል ኢየሱስ በግርማው ነው ቤት እየተራመደ እየተራመደ እየተራመደ። መቷል ኢየሱስ በግርማው ነው ቤት እየተራመደ እየተራመደ። ወደ ቅፍርናሆም ይሄዱ ሳለ በታንኳ ገብተው ብርቱ ንፋስ ነፍሶ እጅጉን ባህሩን አነዋወጠው። 25 ወይም 30 ምዕራፍ ቀስፈው እንደደረሱ ኢየሱስ ውሃው ላይ እየተራመደ መጣ ወደ እነሱ። ሲቀርባቸው አይተው እጅግ ስለፈሩ እሱ ግን አላቸው እኔ ነኝ አትፍሩ። ሊቀበሉት ወርደው ወደ ታንኳቸው በድንገት ሳይገዝፉ አደረሳቸው። ወዳጅ ሆኑት ሂዱ ያላቸው ባህር መሃል ላይ ደረሰላቸው። ድንገት በግዝበት በዚያ ሁኔታ ማዶ ደረሶ ሲመጣ ጌታ። መቷል ኢየሱስ በግርማው ነው ቤት እየተራመደ እየተራመደ እየተራ። መቷል ኢየሱስ በግርማው ነው ቤት እየተራመደ እየተራመደ እየተራመደ። መቷል ኢየሱስ በግርማው ነው ቤት እየተራመደ እየተራመደ እየተራመደ። ገብቷል ኢየሱስ በግርማው ነው ቤት እየተራመደ እየተራመደ። እያሸበሸብን እስኪ ሩግ ሩግ የሚያሳየኝ ሩግ ሩግ የሚያሳየኝ ሩግ ሩግ የሚያሳየኝ እጄን በእጁ የያዘኝ። ትደርሳለ ከግብ ያለው ትደርሳለ ወደ ዘመርከው ትገባለ ወደ አወራኸው እያለኝ ጌታ ኢየሱስ ነው። ሩግ ሩግ የሚያሳየኝ ሩግ ሩግ የሚያሳየኝ ሩግ ሩግ የሚያሳየኝ እጄን በእጁ የያዘኝ። ትደርሳለ ከግብ ያለው ትደርሳለ ወደ ዘመርከው ትገባለ ወደ አወራኸው እያለኝ ጌታ እልልታ ጭብጨባ ምንም በሌለበት ምድረ በዳ ላይ ቃልን ተናገረኝ ጌታ ከሰማይ። ጥቂቷን ነገሬን በባዶ ቦታ ትበዛለ ሲለኝ የያዘኝ ጌታ። ምንም በሌለበት ምድረ በዳ ላይ
ጌታ ለንተናገረኝ ጌታ ከሰማይ ጌቷ ነገረኝ በባዶ ቦታ በዛለ ሲለኝ የሰማ ሰው እስኪ ሰምቻለሁ ሰምቻለሁ የጌታ እንድም ሰምቻለሁ እንዳወራኝ እንደሰማሁት ወደ ግቤ እሄዳለሁ ሰምቻለሁ ሰምቻለሁ የጌታ እንድም ሰምቻለሁ እንዳወራኝ እንደሰማሁት ወደ ግቤ እሄዳለሁ ምን ምንም በሌለበት ምድረ በዳ ላይ ቃሉን ተናገረኝ ጌታ ከሰማይ ጌቷ ነገረኝ በባዶ ቦታ ትበዛለ ሲለኝ ሰማሁት ጌታን ምንም በሌለበት ምድረ በዳ ላይ ቃሉን ተናገረኝ ጌታ ከሰማይ ጌቷ ነገረኝ በባዶ ቦታ በዛለ ሲለኝ የሰማ ሰው እስኪ ሰምቻለሁ ሰምቻለሁ የጌታ ድምፅ ሰምቻለሁ እንዳወራኝ እንደሰማሁት ወደ ግቤ እሄዳለሁ ሰምቻለሁ ሰምቻለሁ የጌታ ድምፅ ሰምቻለሁ እንዳወራኝ እንደሰማሁት ወደ ግቤ እልልታ ጨብጨባ ሃሌሉያ ጂና ማሃዲጋ ሶቦሆር ደቦያ ሃሌሉያ የጌታ ጸጋ ይብዛላችሁ ውድ የዩቲዩብ ቻናላችን ቤተሰቦች ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ አጋጣሚ ጥሪ እናቀርባለሁ እግዚአብሔር ይባርካችሁ ጸጋ ይብዛላችሁ